ምናልባትም እንደው እግዚአብሔር እድል ፈንታ ሰጥቶን ይሆንላለሁ እድል ፈንታ ሰጥቶን ይሆን እንደ ቤተሰብ እንድንተያይ ለምሳሌ ከኔ ቤተሰብ ስነሳ በቤታችን ውስጥ አማርኛ አለ ኦሮምኛ ትንሽ አለ ትግርኛ ትንሽ አለ ከምባተኛ በደንብ የሚችል ሰው አለ ቤታችን ውስጥ ታክዝ ከማን ወላይትኛ አለ ፈረንሳይኛ አለ ጣሊያንኛ አለ እነዚህን ቋንቋዎች የማይችለው ሰው ለሚችለው ሰው ከሽሮ ጀምሮ ምስር መልቀም አተር መልቀም ማርገብገብ ፒዛ መስራት አገራችንን የምንታደጋት ብቻኛ ወቅት አሁን ነው የምታደጋት ደግሞ ቤት ስቀመጥ ልጅን ቤት ሳስቀመጥ እዚህ ሹራቦች ዳንቴሎች ድሮ የቀሩ ነገሮች የሚመስሉ ግን በጣም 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 ተቃሚ ናቸው እናቶች ጌጥ ያላቸው እናቶች ጌጡን በታት ነው ልጆች ቀስ ብለው ክር ውስጥ ሌላ አይነት ዲዛይን አድርገው ጌጥ መስራት በጣም ብዙ ነገር እጃችን ውስጥ ቁም ሳጥናችን ውስጥ ቤታችን ውስጥ ጭንቅላታችን ውስጥ እጃችን ውስጥ መኝታ በጣም ብዙ ሪሶርስ አለ ተመልካቾቻችን ዛሬ እንግዳ ይዤላችሁ ቀርብ ያለሁኝ ያቀረብኳት እንግዳ ሶሺዮሎጂስት ናት በለጥሻቸው ትባላለች በኮሮና ምክንያት ከቤታቸው የሚውሉትን ወጣቶች ህፃናትን እንደወላጅ እንዴት ማድረግ እንዳለባቸው የሚገርም ከሙያም አንፃር ከውጪ ካላት ኤክስፒሪየንስም በጣም ግሩም ግሩም ሐሳቦችን ልታካፍለን ከመአከላችን ተገኝታለች እኔ በግሌ ስታወራኝ በሰጠችን ሐሳብ በጣም ተደንቀያለሁ ሁሉም ሰው ማየት ያለበት ቪዲዮ ነው ብዬላለሁ ሁላችሁም ይሄን ቪዲዮ ለሌሎች ሰዎች ሼር በማድረግ እንዲያዩት አርጉ ምታረስ ቀርበውን ሐሳብ ደግሞ እንድትከታተሉ ጋብዛቸዋለሁ በለጥሻቸው ታደሰ ጥሪያችን አክብረሽ ቢሮአችን ድረስ ስለመጣሽ እጅግ አድርገን እናመሰግንሻለን እስቲ ራስሽን ለማስተዋወቅ ጀምሪልኝ እሺ በለጥሻቸው ታደሰ ባላለሁ በሙያዬ ሶሲዮሎጂስት ነኝ ከልጆች ከትምህርት ውጪ ባለ አክቲቪቲ ላይ በጣም ኢንጌጅድ ነኝ የተለያዩ ተቋማትንም ኤክስትራ ካሪኩለር የሚባለው ላይ አማክራለሁ አሁን ሰዓት ደግሞ በአንድ ዓለም አቀፍ ተቋም ተቀጥሬ የምሰራ ኢትዮጵያዊ እናት ነኝ ተራ እናት ነኝ እሺ በተለይ አሁን እናስተላልፍ ያለነው እንትን ከኮሮና ጋር ተያይዞ ቤት ውስጥ ልጆች ሲቢውል ጊዜ ያለሽን ሙያዊ ምክር ስለሆነ መጀመሪያ ሙያዊ ያለሽን ባክግራውንድ በደንብ አድርገሽ ብታብራሪልኝ በለጥሻቸው ታደሰ ማናት ከሙያው አንግል ማለት ነው እሺ እንግዲህ ያው ሶሲዮሎጂ ብዙ ነገር ነው የሚያካትተው እንግዲህ ሶሲዮሎጂ ማለት የማህበረሰብ አገልግሎት ትምህርት ነው ያ ትምህርት እንግዲህ ብዙ ነገር ነው የሚያካ ማህበረሰብ ውስጥ ያለው ነገር ትምህርትን ሃይማኖትን ፖለቲክስን ገንዘብ በጣም ብዙ ነገርን የሚያካትት ነገር ነውና ከዚህ ከማህበረሰብ ትምህርት አንዱ ትምህርት ነው የትምህርት ተቋማት ናቸው ስለዚህ ልጆችና የትምህርት ተቋማት በሚለው ልጆች ቤተሰብ ልጆች የትምህርት ተቋማት ነውና እንዲህ በኮሮና ቫይረስ ምክንያት እንግዲህ ያው የዓለም አቀፍ ክራይሲስ ነው ለአንድ ሀገር ብቻ የሆነ ነገር አይደለም በዚህ ሁኔታ ብዙ ነገር ልጆች ይሰማሉ ስለ ኮሮና ስትከፍት ቴሌቪዥን ኮሮና አባትና እናት ኮሮና ሲገዛ ሲወጣ ሲመጣ የሚፈጥርባቸው ነገር ምን ያመጣል ይሄ በርግጥ ከሳይኮሎጂስቶች ጋር የሚሰራ ስራ ነው ግን ተማሪዎች ነበሩና ባንድ ወቅት ከጧቱ ምናልባት ከአንድ ሰዓት ጀምሮ ሙሉ ቀን የሚፈጅ ነገር ተቆርጦባቸዋል ያንን ነገር ቤት ውስጥ እንዴት እናደርጋለን ወደ ምን እንቀይረው እንችላለን የሚለው ለመነጋገር ነው እንጂ ኮሮና ምንድነው ዲነ ለማለት አይደለም ሙያዬም አይደለም እኔ በጣም ማተኩረው ልጆችን እንዴት ኢንጌጅ እናርጋቸው ያለንን ጊዜ በመልካምነት የተማሩ ፈን እየፈጠሩ ለቤተሰብም ደግሞ አብረን እንዴት እንደ ቴራፒ ምን እንዴት እንለፈው የሚለውን ነው ለማለት ነው በጣም አሪፍ በጣም ደስ የሚል ውይይት ነው የሚኖረን በእርግጠኝነት ምክንያቱም ብዙ ሰው አሁን በተለይ ከቤት መውጣት የማይቻልበት ሌቭል ላይ ስንደርስ ከቤተሰቡ ጋር የሚፋጠጥበት አጋጣሚ ነው የሚኖረው እና እንዴት ነው ዲል የምናደርገው የሚለው ላይ ጥሩ እናወራለን ግን እስኪ መጀመሪያ ምን ተጽዕኖ ነው የሚፈጥራለ ኮሮና ከህፃናት ላይ ፈጥሮ ተጽዕኖ አሁን ያልሽው እናትና አባት ሲያወሩ ምን ተጽዕኖ ይፈጥራል ምንስ ይደረግ ያው መጀመሪያ እንግዳልኩ ቀደም ይሄ ልዩ ሙያ የሚፈልጋል የሳይኮሎጂስቶች ላይ የሚገባ ነገር ነው እርግጠኛ ነኝ ብዙ ባለሙያዎች በዚህ ዙሪያ እገዛ ያደርጋሉ ግን ማይካደው ነገር እንግዲህ አንዴ ተፋጠናል ቁጭ ብለናል ትምህርት የለም ምን የለም አንድ ነገር ያለው ቴሌቪዥን ነው ወይኛም ካፋችን የሚወጣ ኮሮና ነው እነዛ ነገሮች አስተሳሰባቸው እንዴት ፕሮሰስ እንደሚያደርጉኛ እናቀም ልጆች በተለያየ እድሜ ክልል ያሉት ለምሳሌ እስከ 5 አመት ያሉት ከ5 እስከ 10 ያሉት ከ10 በተለየ መንገድ ነው የሚወስዱትና እኛ እንደወላጅ ምን ዝግጅት አድርገናል ይመጣል ብለን አላሰብንም አንድ ላይ እንታጎራለን ብለን ምንጭስ መቼ ማስበን አናቀም የዚህ ዘመን ወላጆች ባለም ላይ ያለነውና ይሄ ነገር መጥቷል
ምን እናድርግ? ይሄ ነገር እንዴት ወደ መልካም እንቀይር? እንችላለን ስለምንችል ብዙ ነገር ስላለን ማለት ነው። እና በመጀመሪያ እኛ ራሳችን ወራጆች መረጋጋት መቻል አለብን። ምንም ምናመጣው ነገር የለም። እውነት ለመናገር ብንጨነቅ መድኃኒቱን አናመጣው፣ ቫክሲኔሽኑን አናመጣው፣ ግን ለልጆች ነገ ስለምናልፈው ተስፋ ሰንቀው እንዲሄዱ መረጋጋት መቻል አለብን። የኛ መረጋጋት በጣም ወሳኝ ነገር። ታመን እንኳን አንድ ነገር እንኳን በቤተሰብ ውስጥ እንኳን ተፈጥሮ ሳንረጋጋ የሚሆነውን ነገር እናቋለን። ጫና እንዳንፈጥርባቸው መረጋጋት አለብን። ጥያቄዎቻቸውን በተገቢው መንገድ መመለስ መቻል አለብን። ይጠይቁናል፣ ትምህርት ቤት ለምን ተዘጋ? መቼ ነው የሚከፈተው? ኮሮና እንዲያደርገኛል ወይ? እንደዚህ ይሆናል ወይ? በጣም ብዙ ጥያቄዎች ይጠይቁናል። እንዳቅማቸው ለትንንሾቹ እንዴት እንመልሳለን? መሀል ያላሉት መሳ እንዳቅማቸው በአቅማቸው መጠን መመለስ እና በጣም በአሁኑ ጊዜ በዓለም አቀፍ መድረክ ላይ እየተመከረ ያለው ከኤሌክትሮኒክ ነገሮች ላይ መገደብ፣ ኢንተርኔት ያሉ፣ ቴሌቪዥን ያሉ፣ ሁሉም ኮሮና ነው በአብላጫው። ስለዚህ ከነዚህ ነገሮች መልሶ እንዴት ሰው ሊሆኑ እንደሚችሉ ይሄን ነገር ወደ መልካም ኢነርጂ እንዴት መቀየር እንደሚቻል ማሳየት መሞከር ደግሞ ይቻላል። ሌላው እኛም ገጥሞናል፣ ሁሉም ዓለም የገጠመውን እንማር አንድ ላይ። የእናት ብቻ ስራ አይደለም፣ የአባት ብቻ ስራ አይደለም። ቤት ውስጥ ያሉ አዳልቶች ሁላችንም እየተማርንበት ይሄ ይሰራል ወይ ከኛ ሀገር ሁኔታ ጋር ይሄ አይሰራም ወይ እያልን የተነጋገርን ይሄን ጊዜ አብረን ማሳለፍ። እንግዲህ ሌላው ከዚህ ነገር ውስጥ መልካም ነገር ሊወጣ ይችላል የሚለውን ነገር ለልጆቹ በምናደርገው ነገር በምናወራው ወሬ መጠንቀቅ መቻል፣ ላይምሯቸው በጣም መጠንቀቅ መቻል አለብን። ምክንያቱም ነገ የነሱ ነች። ነገ እንግዲህ ትልቅ በዓለም በተፈጠሩት ትልቅ ነገሮች የመጀመሪያ የዓለም ጦርነት ነበር፣ ሁለተኛ የዓለም ጦርነት አለ። ብዙ በዓለም የተፈ በሀገራችንም እንግዲህ የአብዮት ወቅት ነበረን። ሲሆን ከነዚህ ነገሮች በኋላ ደግሞ የሚቀጥለውን ነገር የሚወስዱት እነዛ ጄኔሬሽን ናቸው፣ እነዛ ትውልዶች ስለሆኑ ለነሱ አእምሯቸውን በመልካም ነገር ለማሳለፍ መሞከር ነው የምለው። እንግዲህ ይሄ በወላጆች ዙሪያ ያለኝ ይሄ ነው። እንዳልኩ ባለሙያ የሚፈልጋል። እስቲ ቤት ውስጥ በምንውልበት ጊዜ በተለይ እንደዚህ ቤተሰብ በሚሰበሰብበት ጊዜያችን እንዴት ማሳለፍ አለብን? ቅድም ያለችው ላይ ግን አንድ ቅር እያለኝ የነበረ ነገር ትክክል በደንብ ምናልባት የምትሰጪው ሀሳብ ይኖራል ብዬ አስባለሁ። እኛ ልጆች እያለን ሁላችንም ወላጆቻችንን ላለው ችግር ሁሉ መፍትሄ ልሆኑ አገር ነው የምናስበው። ሁላችንም ምንም ችግር ቢያጋጥመኝ አባቴ ሶልቭ ያደርጓል እናቴ ሶልቭ ታደርጓለች ብዬ ነው የማስበው። ስለዚህ እነሱ ፍራስትሬት ሲያደርጉ ማየት፣ ሲደነግጡ፣ ሲረበሹ ማየት ከባድ ቢሆን ይመስለኛል። እና ምናልባት እሱ ላይ የምትዩ ነገር ካለ የሚፈጥርብን ግርግሩን በደንብ እንደ ማለት የምትችዩ ነገር ካለ ፈኒኩ። ያው እንዳልኩ ነው፣ እኔ ሳይኮሎጂስት አይደለሁም። ይሄ በጣም የሳይኮሎጂ ጥያቄ ነው። ሳይኮሎጂካል ነገር ውስጥ እንዳይገቡብን ምን እናድርግ ነው በሌላ አነጋገር። እና እሱ ሌላ ሞይ ፈግን እኔ ምንድነው ሌላ አንዱ መፍትሄ ያመጣሁት እንግዲህ ዛሬ ኢንጌጅ ማድረግ ነው። በስራዎች በሚያደርጉት ነገር ኢንጌጅ ማድረግ ነው አንዱ። ምክንያቱም እንዳልከው ነው፣ እኛም መልስ የለንም። መቼ ነው የሚያቆመው? ቫክሲኔሽኑ ይመጣል ወይ? መድኃኒቱ ኢትዮጵያ ሰርታለች ቤታችን አይመጣም ወይ? ከጓደኞቼ ናፈቁኝ መቼ ነው ሚስተር እንትና ሚስ እንትና እንሶ ብዙ ነገር ነው የሚጠይቁ። ለነዛ ሁሉ ነገሮች መልስ አይኖረን ይሻለ ሁሉም። ግን ደግሞ አንዱ ይሄንን ከዚህ እነዚህ ጥያቄ ገና ነው ገና እንግዲህ ምል በአለም በሆነው አንጻር ሊቆምም ይችላል፣ በቶሎ ሊቀጥልም ይችላል፣ አናቅም። ስለዛ እነዛ ነገሮች የከፉ ነገሮች ሳይመጡ ደግሞ ማይመጡ ልጆቹን ኢንጌጅ ማድረግ ነው። ፕሪቨንቲቭ ማለት መከላከያ መንገዱ አሁን ከምንለው ነገር አንዱ ኢንጌጅ ማድረጉ ነው። በሆነ ነገር እንዲያዙ ማድረጉ በጣም ትልቅ ድርሻ አለው። በጣም ስኬታማ የሚሆኑ በጣም ብዙ ተሞክሮችን አይቼም ነው የመጣሁት። በተቻለ መጠን ወደኛ አገር ምክንያቱም የምናወራው ኢትዮጵያን ስናወራ ኦንላይን ቤቱ ከሚማር ተማሪ ጀምሮ 4 እና 5 ሰዓት በእግሩ ሄዶ ስለሚማር ኢትዮጵያዊ ልጅ ነው የምናወራው። ስለዚህ ሁሉንም ልጅ ያካተተ ለማድረግ ጥረት አድርጌያለሁ። በጣም አሪፍ። ስለዚህ ኢንጌጅ እናደርጋቸው እዚህ ሀሳብ ነው እያነሳሻለሽ። እሱን እስቲ እናስፋውና በምን አሁን ቤት ውስጥ ስንሰበሰብ ቤተሰብ ሁሉ እናት አባት ልጆች አንድ ላይ ሆነው ቤት ውስጥ ብቻቸው መዋል የሚችሉበት ጊዜ ሲመጣ ወይም ደግሞ ረዲያውን ልጆች ተማሪዎች ኬጂ እስከ ላይ ድረስ እስከ ዩኒቨርሲቲ ያሉት ልጆች ቤት መዋል ጀምረዋል ኦልሬዲ፣ እንዴት እናሳልፍ ጊዜያችንን የሚለውን እንዴት እንጌጅ እናደርጋቸው የሚለውን እስቲ ያሉሽን አማራጭ ሀሳቦች እስቲ ንገሪ። እሺ እንግዲህ ወሬም ብቻም እንዳይሆን ምናልባት እኔም በቤተሰቤ እያለፍኩበት ያለሁት ከጓደኞቼም ከአንዳንድ ቤተሰቦቼም ከምሰማውም ከተለያየ ነገር የሆነውን ነገር ማውራት ይሻላል ቲዮሪውን ከማውራት እና እንግዲህ ባለን ነገር ቤት ውስጥ ምን አለ ነው ሲጀመር እንደ ወላጅ ማሰብ ያለበት። ቤታችን ውስጥ ምን አለ?
ከበጣም ትልቅ 3 እና 4 ፎቅ ቤት ውስጥ ከሚኖር ሰው ጀምሮ አንዲት አጥር የሌላት መንገዳ የሚኖር ሰው ድረስ አፕላይ ሊደረጉ የሚችሉ ነገሮች ናቸው። ምክንያቱም የኢትዮጵያ ልጆች ስንል በእነዚህ ውስጥ ያሉ ልጆች ናቸውና ምን ያሉ ምን አለው ነውና አቅም ያለው ሰው በብዙ መንገድ ሊያገኝ ይችላል ኢንፎርሜሽን ያገኘም ደግሞ ስኪሉ ላይኖረው ይችላል። ስለዚህ በተቻለ መጠን ሁሉንም ያማከለ እንዲሆን እናደርግና እንግዲህ እኔ የሞከርኩት ነው የተሳካልኝ አንደኛ በተቻለ መጠን በመጀመሪያ ደረጃ ቀኖቹን ስኬጁል ማድረግ ነው። እንግዲህ ምን መከራው ቀኖቹን ስኬጁል አድርገን ሰኞ ማክሰኞ ሮብ ሐሙስ አርብ ያ ሆም ስኩል የሚሰሩ ብዙ ሰዎች አሉ። ሆም ስኩል ቤት ውስጥ ትምህርት ማስተማር ማለት ከነሱ ተሞክሮች የተወሰነ ተሞክሮች ከጓደኞቼ ወስጃለሁና እንዴት ነው የምታረጉት ሆም ስኩል በጣም የሚከብድ መስያ ቤት ውስጥ ማስተማር ልጅን ማለት ነው። ስኬጁል አላችሁ ልክ እንደ ትምህርት ቤት ስኬጁል አላችሁ ያኔ ለመዱ ሰዎች የነገሩ ነገር በመጀመሪያ ደረጃ ቤት ውስጥ ልጆች ሲወሉ እንትን እንዳላችሁ እንዲያውቁ በቃ በሰዓት የተገደበ ነገር ጧት ሳይንስ ቢማሩ ቀጥሎ ረፍት ለሻይ ይወጣሉ ሲመለሱ በኋላ ምን ዘረዘራቸው ወይ ማብሰል ወይ ሳይንስ ስራ ወይ ደሞ አንድ ነገር ይራረጋሉ ምሳ ይበላሉ። ስኬጁል የሆነ ነገር በቃ በሰዓት የተቀመጠ ፕሮግራም ነገር ቢኖር በጣም ያግዛል። ያ ደሞ ብዙ ነገር ላይ ፈልግ ይችላል ኢንተርኔት ማይፈልግ ምናወራቸው ነገሮች ብዙዎች ኢንተርኔት ሪሶርስ ማይፈልጉ ነገሮች ናቸውና በመጀመሪያ ደረጃ ስኬጁል ማውጣት ከልጆቹ ጋር አብሮ በሳት እንደዚህ ደረጋ በተቻለ መጠን አይምሯቸው በጣም ፎከስ እንዲሆኑ ማድረግ ነው። ሌላው እንግዲህ ምን አለን ስንል እንግዲህ ሲጀምር ለኔ በጣም የተሳካልኝ ቋንቋ ለምሳሌ ከኔ ቤተሰብ ስነሳ በቤታችን ውስጥ አማርኛ አለ ኦሮምኛ ትንሽ አለ ትግርኛ ትንሽ አለ ከምባተኛ በደንብ የሚችል ሰው አለ በቤታችን ውስጥ ታክዝ ከማን ወላይትኛ አለ ፈረንሳይኛ አለ ጣሊያንኛ አለ እነዚህን ቋንቋዎች የማይችለው ሰው ለሚችለው ሰው በቀን እንዳልኩ በስኬጁል ውስጥ ዛሬ ከ1 እስከ 100 እናወራለን ከሰኞ የሚቀጥለው ቀን ደግሞ ቀናትን ወራትን ይያልን አሁን ትምህርት ለ15 ቀን ስለተዘጋ በ15 ቀን ውስጥ ለመክተት ሞከረናል። ይሄንን ስለቀላል አይደለም ምክንያቱም ነገርየው የመጀመሪያችን ነው እንደው ቀላል ነው ይያልኩም አይደለም ግን አማራጭም ስለሌለ ግድም ስለሆነ ይሄንን ነገር ወደ ፖዚቲቭ መቀየር ስላለብን ለወላጆች በጣም ማድረግ እንዳለብንም ለማበረታታት ነው። ሌላ መጽሐፍት እንግዲህ በዚህ ጊዜ እኔ በጣም አበክሬ የምናገረው ነገር በዚህ ጊዜ መጽሐፍ ያላነበበ ወላጅ ልጅ ያላስነበበ እድለኛ አይደለም ብዬ ነው የምለው። መጽሐፍ የማንበቢያ ጊዜ ነው። ብዙ መጽሐፍቶች አሉ የኢትዮጵያ ታሪክ የዓለም ታሪክ ራስ ላይ የመስራት ሬፈረንስ ቡክ የትምህርት ማቴሪያል በጣም ብዙ መጽሐፎች ያሉበት ዘመን ነው። በኦንላይን የሚያገኙ ሰዎች አሉ ብዙ መጽሐፍት ቦታዎች አሉ ብዙ ገዢዎችም የላቸውም። በዚህ ጊዜ ለልጆች መጽሐፍ ገዝቶ እንዲያነቡ ማድረግ ከፍላሉ ልጆች ደግሞ እንዲተረጉሙ ማድረግ አሁን እኔ ባለቤቴ አንድ መጽሐፍ እየተረጉመ አብሮት ዝም ብሎ ትርጉሙ እኮ በጣም ሊያስቅ ይችላል ላይሆን ይችላል ኢትስ ኦኬ ተርጉሞ ምንም በሚችለው ቋንቋ እንግሊዝኛ ከሆነ የሚችለው ከእንግሊዝኛ ወደ ኦሮምኛ ከኦሮምኛ ወደ ትግርኛ ከእንግሊዝኛ ወደ ጣሊያንኛ ከበሚችሉት ቋንቋ ወደ ሆነ ቋንቋ ይሄንን ሞመንት ሲያስቡ አንድ ትልቅ ነገር አከምፕሊሽ አድርገው እንደሚወጡ እድሉን መስጠት ለልጆች። እኔ እንግዲህ ይሄ በነገር ላይ ይሄ በጣም ትንሽ ነገሮች ናቸው ሁሉም ወላጅ የራሱ አለ ሼር እንደራረጋል እንደማሳያ ነው። ሌላ ማብሰል ከሽሮ ጀምሮ ምስር መልቀም አተር መልቀም ማርገብገብ ፒዛ መስራት እቤት ውስጥ ያለው ምግብ በሙሉና ስለ ማብሰል ስለ ማጽዳት ስናስብ እነሱ ኢንጌጅ እንዲሆኑ ብቻ አይደለም በአሁኑ ጊዜ ቁርስም ምሳም እራትም ቁጭ ብሎ ይበላል የሰው ኃይል ይፈልጋል። ስለዚህ የሰው ኃይሉ ማገዝም እንዳለባቸው ኃላፊነትም እንዳለባቸው ለነሱ ነው ኢንጌጅ ለማድረግ ብቻም ሳይሆን የነሱ ጉልበት በጣም የሚያስፈልግበት ወቅት ነው በጣም ተጠቅመናል ብሎ የማጽዳትን ስራ እቃ የማጠብ ማጽዳት ታናናሽ እህቶቻቸውና ወንድሞቻቸው ቴክኬር እንዲያደርጉ እንዲያበስሉ እንዲከትፉ ማይጎዳቸው ነገር ላይ በእድሜያቸው መጠን ማሰራት ይቻላል። ኩኪንግ እንዳንድ ትልቅ እንትን ወስዷል። ሌላ የአካል ብቃት እንቅስቃሴ ጧትና ማታ ከስኬጁል ውስጥ አንዱ የሚመከረው ጧት ምሳና ማታ ላይ አካል ብቃት እንቅስቃሴ እንዲያደርጉ መሰላቸው የሰውነት አካላቸው ደለ እንዳይሆን የሚያርጉ ከአባትና ከእናት ጋር አብሮ። ሌላ ካርታ በቀላሉ እንግዲህ ካርታ ቅድም ያልክ ነበር ይሄ ገበጣ ካርታ ያልክ ነው እና ቀደም ጥሩ ፖይንት ያነሳው እነዚህ ነገሮች እውነት ነው። እንግዲህ ካርታ ከሰው ጋር ሁለተኛ ሰው ሶስተኛ ሰው አራተኛ ሰው የሚጫወተው ነገር ስናስብ ምናወራው እንግዲህ ቤት ውስጥ ስላለ ሰው ነው
ምክንያቱም ይሄ ሶሻል ዲስታንሲንግ ማህበራዊ ፈቀቅታው ፊዚካልንም ምን ይጨምራላለው ስንል እንግዲህ ሌላ ሰው መጥቶ ወይ ደግሞ ውጪ የነበረ ሰው ሳይሆን እዛ ያለው ቤተሰብ ውስጥ እንዳይሰለች ለማለት ነው እንጂ ሌላ ሰው መጥቶ ጋብዘና ዋናው ማላማ ተቆልፈንም ተዘግተንም የተቀመጥንበት ራሳችንንም አገራችንንም ለሌላ ሰው ይሄን ነገር ለመታደግና ለማስተላለፍ ነው እና ጥሩ ነገር ነው ያነሳው። በዚህ ላይ ምናልባት አንቺ ወደ ዲስቶች እንመለሳለን። በዚህ አጋጣሚ ቤት ውስጥ ከዩኒቨርሲቲ ተመልሰው ወይም ከሃይ ስኩልም ያሉ ልጆች ሲያርፉ ጊዜያቸውን የሚያሳልፉበት መንገድ የባሰ ለበሽታው አጋላጭ ወደ ይመስለኛል። አንዳንድ ስፍራስ ሰዎች ፑል እየተጫወቱ ወጣቶች ይውላሉ። ከትምህርት ቤት እንዳይሄዱ የተደረገው ኮሮና እንዳይዛቸው ነው። ግን ፑል ሲጫወቱ ኳሱን ስቲኩን ሁሉንም ነገር የሚነኩት ነገር ይበዛል። ኢቭን ከሰፈር ልጆች ጋር አንገውት አድርገው የሚያረጉት ነገር የባሰ ያጋልጣል። እና እሱ ላይ ምን ታያለሽ አንቺ? አሁን እንግዲህ አሁንም ዞሮ ዞሮ የወላጅ ድርሻ ነው። እውነት ለመናገር አገራችንን የምንታደጋት ብቻኛ ወቅት አሁን ነው። የምታደጋት ደግሞ እቤት ስቀመጥ ልጄን እቤት ሳስቀመጥ መውጣት ካለብኝ ደግሞ ኮንታክቴን ከሰው ጋር ያለኝ ግንኙነት በጣም በጣም በማሰብ በመጠንቀቅ ነው። እና ይሄ ለወላጆች መቼስ አደራ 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 አደጋግመን እንደ አንድ ኢትዮጵያዊ እናት ምለው ለኢትዮጵያ ማደርግላት አንድ ነገር በዚህ ሞመንት ያለኝ ነገር ራሴን መጠበቅ ልጆቼን መጠበቅ ማስቀመጥ ማለት ነው። ስለ ካርጎ ማስቀመጥ በተቻለ መጠን ኮንታክታችንን መገደብ ነው እንዳልከው። እኔማ ያለው ሲሄድ ባለፈው ሳምንት ስራ ሄጄ ነበረ። ሲሄድ ልጆች ይጫወታሉ፣ 3 4 ሆኖ ይቀመጣሉ። ብዙ እኔ ያለውበት አካባቢ ብዙ ለውጥ አላየሁምና ገና ነው። እውነት ለመናገር ደግሞ መፍረዱም ከባድ ነው። ይሄ የቢሄቪየር ጉዳይ ነውና አንድ ነገር ገና ባንድ ያምጥተህ አይደለም፣ ብዙ ስራ ይጠይቃል። ግን እስካሁን ያለው ነገር አንዳንድ ቦታ ላይ ደግሞ ጥሩ ነው። ሁሉ ሻወሩ ሰዱ ብትሉን አልገባንም። ለምን እጃችን አይቆረጥም? ዛሬ ይሄ ሁሉ ወገን ከሚያልቅብን ቬሪ ሌት አርፍደናል። ስለዚህ እድሉ ካላችሁ ቀናት ካሏችሁ ራሳችሁን ታደጉ የሚል መልእክት ከጣሊያን ጓደኞቻችን ልከውልን ነበርና አዎ እቺ ብቻ ነው ያለን ነገር ልንሰጥ የምንችለው ለሀገራችን ራሳችንን መጠበቅ ነው በዚህ ሞመንት። እስቲ ለምሳሌ ቤት ውስጥ ሊደረጉ ስለሚችሉ ነገሮች ሊስት ማድረግ ጀምረናል። ለሰንጋ ስለምናረጋቸው ጨዋታዎች ነው በጣም ደስ ይላል። ኢንተረስቲንግ ነው። እንቀጥል እስቲ ሌሎችስ ግን ሌሎቹ ደግሞ ከፍ ላሉ ልጆች ቻሌንጂንግ ነገር መስጠት በጣም መጽሐፍ ጽፎ እንዲወጣ ማድረግ በአማርኛ በእንግሊዝኛ በሌላም በሚችሉት ቋንቋ ልቦለድ ሊሆን ይችላል፣ ከኮሮና ጋር የተገናኘ ሊሆን ይችላል። ለወላጆቻቸው ፕሬዘንት እንዲያደርጉ ማታ ማታ ለምሳሌ ዓለም ልመት ልትመስል ትችላለች። ፖስት ኮሮና ሴናሪዎችን መፍጠር፣ መልካም አጋጣሚዎች ኮሮና ሊፈጥርብን የሚችለው ኢኮኖሚክ ኢምፓክት፣ ግሎባላይዜሽን ኤንድ ኮሮና ፖለቲካሊ ምን ሊመስል ይችላል፣ ምን ማለት ነው ሉዓላዊነት፣ ምን ማለት ነው ዓለምን በአንድ እጅ ይዣለሁ ማለት፣ ቴክኖሎጂ ነበረኝ ማለት እና አሁን የሆነውን ነገር በደንብ እያብላሉ ሪፈር እያደረጉ መጽሐፍ ከቤት ከጓደኞቻቸው ጋር እንዲደውሉ እንዲያወሩ አድርጎ በ15 ቀን ውስጥ አንድ ነገር ፕሬዘንት አድርግልን ፖስት እንበልና ፖስት ኮቪድ የሚመስል ምን ሊመስል ይችላል፣ የዓለም ስትራክቸር የዓለም ቅርጽ ምን ሊመስል ይችላል የሚል አንድ አሳይመንት ብንሰጣቸው በጣም የሚችሉ ልጆች ናቸው ያሉን። እውነት ለመናገር በጣም ብቁ ልጆች ስላሉን ይሄ ደግሞ የግድ ኢንተርኔት ምንም አይፈልግ ሊሆን ይችላል እና እንደዚህ ነገር ከባድ አሳይመንት መስጠት ሳይንስ የሳይንስ አሳይመንት የኮምፒውተር ኢንጂነሪንግ እድል ያላቸው ልጆች ደግሞ አንድ ፕሮግራም ዲዛይን እንዲያደርጉ ማድረግ ነገ ይሄ ነገር አልፎ ለታሪክ በቃ በዚህ ጊዜ በተቆለፈን ጊዜ ይሄን ነገር ሰርቻለሁ ብለው የሚያወሩት ነገር ቤተሰብ ማበረታታትና በተቻለ መጠን ሪሶርስ ከተቻለ በተቻለ አቅም በማንኛውም ወላጅ አቅም ማድረግ መሞከር ነው አንደኛው ነገር። ሌላው ደግሞ እንግዲህ እንትን ሊመስል ይችላል እነዚህ ሹራቦች፣ ዳንቴሎች ድሮ የቀሩ ነገሮች የሚመስሉ ግን በጣም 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 ጠቃሚ ናቸው። ይሄ ለወላጅም ለሁላችንም ዳንቴል፣ ሹራብ እንደዚህ ክሮሼ የሚሰሩ ነው። እኔ ለምሳሌ የዛሬ 2 ዓመት ተኩል ቡራዩ ነበርኩኝና የተቆለፈ ሁኔታ ነበር፣ መንገዱ ተቋርጦ ነበር። በዛ ጊዜ ዩቲዩብ አየውና ሹራብ ሰርቼ አላውቅም በህይወቴ። ሰርተን ማናውቀውን ነገር የምንሞክርበትም ጊዜ ነው እንደ ወላጅ እና የምናወራው ወሬ ዝም ብሎ ሀሳብ እንዳይመስል ሹራብ ለትንሿ ልጄ ዩቲዩብ ላይ ሀው ቱ ሜክ ክሮሼ ብዬ ስል በጣም ቀላል ነው ለካ ሹራብ መስራት እና በጣም ከባድ ነበር የሚመስለኝ እና 2 ሹራቡ እንትኖች አጣሁ። ምክንያቱም የተቆለፈ ግቢ ውስጥ ነበርኩኝ እና ባለቤቴን ብንፈልግ ስናጣ አርጩሜ ቅጠሎች አርጩሜውን በጣም አለሰለስ ነው
ሁለት አርጩም ይሆናል ለሰለሰንና እሺ እቺ ነው መሰለች ከሚሰራው እንግዲህ ምን አወራው ነገር ፕራክቲካል ለማለት ለ ትንሽ ከልጄ ነው እንትን ባልሆነ መሰራ አዎ ሹራብ ባጋጣሚ ክረ ነበረኝ ክሩ ነው እንጂ መሰራውን ራሱ እናንተን ይሰራሽ አዎ በዛፍ ምናምን ያለበት ቦታ ነበርና እሱን ቆራርጬ አለስልሳል ለስለስ ሲል ሰራና ይሄ ምንድነው ምን ያህል ጊዜ ሰርብሽ ይለው 3 ቀን እንደምታውቀው የተዘጋው 3 ቀን ነበር የዛሬ 2 አመት ተኩል ነው ሴፕቴምበር 3 ይሄንን ሰርተናል ምንድነው የሆነ ይሄንን በመስራቴ የሆነ በጣም ሳይኮሎጂካሊ እርፍትላለ የሆነ ነገር እየሰራው ነው ትላለ ምክንያቱም በጣም ያስጨንቅ ነበር ሞመንቱና አንድ አንድ ነገሮች ይሄንን አልኩ ሁሉም በየቤት በጣም ብዙ ነገር እንዳለ አውቃለሁ ወደፊትም ሼር እንደራረጋለን ሌላው ደብዳቤዎችን እንዲጽፉ ጆርናሎችን ደብዳቤ እንግዲህ ምንም አይፈልግ ወረቀትና ስክሪፕቶን ይፈልግ ጆርናሎችን የየለት ውሏቸውን ወየ ሁለት ቀን ወየ ሶስት ቀን መመዝገብ ዛሬ እንደዚህ እንደዚህ ነበር ከናትና ከአባቴ ንጋነ የየለት ስኬጁል እንደዚህ ነበር ብሎ ለአንድ ሰው እንዲጽፍ ለምሳሌ ለጤና ሚኒስትራችን ቢጽፍላት ዲር ዶክተር ሊያ በአሁኑ ጊዜ የምትሰሩትን ስራ በጣም አግዛለሁ ኮሮና አልፎ ደግሞ ነገ እንዳንቺ የጤና ሚኒስቴር ሆኜ ሀገሬን እንደዚህ አደርጋለሁ የሚል ነገር ለምሳሌ ላጎቱ እንግሊዝ ሀገር ወይ አሜሪካን ሀገር ወይ ደግሞ ላክስቱ ልጅ ወይ ጎጃ ወይ አፋር ወይ ድሬዳዋ እንዴት ያደረጋችሁ ነው እኛ አዲስ አበባ እንደዚህ እንደዚህ ያደረግነው ትናንትና እንዴት ሰራው ይያሉ ብሎ ደብዳቤ ጆርናል ነገር እየጻፉ እንዲያስቀምጡ ማድረግና ነገ ሲያዩት ታሪክ ነው በጣም ብዙ ነገሮች ይጣሉ ከነዚህ ላይ ስለሚቻል ነው ስለሚቻል ዴፊኒትሊ የሚቻሉ ነገሮች ነው ማወራው ከባባን ነገሮች አይደሉም ሌላው እንደምታውቁት እንትናቸው ተቋርጧል ትምህርት ቤት በየቀኑ እንግዲህ ከጧቱ ለሰዓት ፕሮባብሊ እስከ ምሽቱ እስከ 11 ሰዓት ከጓደኞቻቸው ጋር ነው የሚውሉትና የጓደኞቻቸው የስልክ አድራሻ ካለ እንዲያወሩ ወላጆች ስልክ መፍቀድ ስልክ እንዲነጋገሩ እንዴት ነው በሁለት ቀን በሶስት ቀን ስልክ በደንብ ኮንቨርስ እንዲያደርጉ ንግግር ከሌላ ሰው ጋር ከቤተሰብ ውጪ ጧትም ያሰው ነው ማታም ያሰው ነው ከዛ ውጪ አክስታቸው አጎቶቻቸው ጓደኞቻቸው በር ደግሞ እንዴት ከፈት አድርጎ የሆነ ሰው ሲያልፍ ሰላም ማለት እንደው እንትንም ማለት አይደለም እንደው ዝጉ ማለት ደግሞ ቶታሊ እንትን አይደለም እሱ ወደ ኋላ የራሴን ተሞክሮ ሼር አደርጋለሁ ሌላ ደግሞ በአገራችን በጣም ብዙ ቅልልቦሽ እንቁቅልሽ በአገራችን በጣም ሪች የሆነ ባህል አለን እነዛን በዚያ አጋጣሚ ውስጣቸው ማስረጽ እንቁቅልሾቻችንን ባህላዊ አባባ አባባሎችን ተረቶችን እነዛ ተረቶችን ደግሞ እንዲጽፉ ማድረግ ቢቻል በጣም እንጌጅ ማድረግ ካሬ የሚባል ጨዋታ ነበር እነዛ ካሬ ቁጥሮችን የሚይዳሉ ተወሰነ ነገር ያገናኛል እንዲያደርጉ ማድረግ ሌላ ተረቶች ሙቪ ካለ ደግሞ ቀዳሚና ሆድ ያው ከሰኞ እስከ አርብ የትምርትና ስኬጁል ነው ልክ እንደዛ ቀዳሚና ሆድ ደግሞ ፊልሞችን እንዲያዩ አንዳንድ ነገሮችን እንዲያደርጉ ማድረግ ግጥሞችን ይጽፉ የመዝሙር ግጥሞችን አሁን ልጄ የመዝሙር ግጥሞችን ይጽፋል አንዳንዶቹ እንትናቸው በቃ መጻፍ መሞከሩ መስራቱና አንድ ነገር ያደረኩኝ ነው ብሎ ይሄንን ነገር በጋራ ደስ ብሎን ፈን ኖሮት እንዲያልፍ ማድረግ ነው በዚህ አጋጣሚ ለዛው ለተመልካቾቻችን ማቅረብ የምፈልገው ሐሳብ ሁሉም በየቤታቸው ተመሳሳይ ወይም ደግሞ ከዚህም የተለዩ የተሻሉም ብዙ ሐሳቦች ይኖራሉ ብያምናለሁኝና ያላችሁን ኤክስፒሪየንስ በዚህ ስልክ ላይ የምታዩት ስልክ ላይ በቴሌግራም ቪዲዮ እየቀረጻችሁ ልትልኩልን ትችላላችሁ ሐሳባችሁን በኦዲዮ ልትልኩ ትችላላችሁ የምትልኩትን ደግሞ እኛ ለመልሰን ለተመልካች እናቀርባለን ሌሎችን ያስተምራል ስለዚህ እዚ ቴክስት ማድረጊያ ቦታም ላይ በቴክስት ወይም ኮሜንት መጻፊያ ቦታ ላይ ኮሜንት በማድረግ እንዲሁም እንዳልኳችሁ በቴሌግራም ቪዲዮዎቻችሁን እየላካችሁ ለሌሎች እንዲደርስ ማድረግ ትችላላችሁ እኛ ከተላኩልን ቪዲዮዎች ውስጥ ምርጥ አስተማሪ የሆኑትን እየመረጥን መልሰን ለእናንተ እናቀርባለን ሌሎችን ያስተምራል ማለት ነው አብዛኛው ጊዜ ባልም ሚስትም ስራ ለምሳሌ ያላችሁ ቤተሰብ ከሆነ ልጆችም ወደ ትምህርት ቤት ይሄዳሉ በቀን ውስጥ አንድ ሰዓት ሁለት ሰዓት ማታ ላይ ይችላል የሚገናኙት አሁን ከጧት እስከ ማታ ሲፋጠጡ የሚፈጥረው አዲስ ደግሞ ኢንቫይሮንመንት አለ አዲስ ዲስኮምፎርት አለ አዲስ የሆነ አንዱ ምን የሆነ ያየሁት ነገር ምንድነው ኮሮና ፈርቼ ቤት ይገባ ምስቴ ኮሮና ነው እንትን ያለው ያዝም ብሎ ፈልደውና መጥተዛ እንዳለው ባረጋለሁ ግን አንድ ምን አስተዋልኩ አሳሰበኝ ቤት ውስጥ ተሰብስበን ስንኖር ከዚህ በፊት የማንተዋወቅ ሰዎች ምንተዋወቅ ቢመስለን ቤተሰብ ነን ብንልም ማንተዋወቅ ስለሆነ ብዙ ጊዜያችንን ምናልባት ከጓደኛችን ጋር ስለምናሳልፍ ከወንድም ከእህታችን ይልቅ የሚፈጠረው አዲስ የሆነ ዲስኮምፎርት ሊኖር ይችላል
ይሄንን እንዴት ሃንድል አርገን ወደ እንደ አዲስ እየተዋወቀን እየተገባባን እየተዋደድን መኖር እንችላለን የሚል ነው። አዎ እንግዲህ ያው እነትከን ነው ይሄ በጣም እንግዲህ ጦር ሜዳ እንደው ዓለም እኮ ዓለም ያለን ቤተሰቦች እንዳለ ያልጠበቁት ኢንሲደንት ነው። ማንም አልጠበቀውምና ምናልባትም እንደው እግዚአብሔር እድል ፈንታ ሰጥቶን ይሆንላለሁ እድል ፈንታ ሰጥቶን ይሆን እንደ ቤተሰብ እንድንተያይ በጣም እንዳልከው አንድ ቤተሰብ ማይተያይም አለ ከናካቴው ሚስት ቀድማ አትገባለሽ ባልቆይቱ በተለይ ሌላ ሀገር ተመለከት በጣም ኮመን ነው እንደነዛ አይነት ነገሮችና አንዱ ቀርቶ ይገባል ልጆችም ይተኛሉ ሲገባ ከጓደኞቹ ጋር ማምሽቶና እንዴ እነዚህ ልጆች አድገዋል እንዴ ምናምን የሚባልበት ምዛ ሰማለህና በቃ ይሄ ነገር ማን ያመልጠው ነው። ስለዚህ ከዚህ ነገር ውስጥ እንዴት ይሁን ምንድነው መልካም ሆነን የግድ ትግስት ኖሮን መልካም ሆኖን ልጆቹን በመልካምነት ማስመለጽ ነውና የመግባባት እንዳልከው በጣም ብዙ የኮሙኒኬሽን እንትኖቻችንን ምናይበት ያያየን ሁላችንም በየቤታችን ምናይበት ነው እንዴ እንደዚህ ነበር እንዴ ለካ እንደዚህ ነበር የምትለው ነገር አለና ከዚህ በፊት ጥሩ ተግባቦት የነበራቸው ቤተሰብ እድል ነው ለነሱ ያልነበራቸው ደግሞ የገድ ማድረግ አለብንና ጊዜ ይፈልጋል በርግጥ ትግስት ይፈልጋል ግን ቁጭ ብለን ስናየው ማሎጣ ከሆነ ከቤተሰብ ጋር ተጣዋት እስከማጣ ብሬም መሆን ከሆነ ይሄን ነገር አንድ ነገር ልጆቼ ሊፈጠር ይማሳልፍ መቻ አለብኝ መልካም ነገር መፍጠር ባለኛቅም ብሎ ማድረግ ነው መቼስ እኔ ከዚህ እንዳልከው ቅድም የቤተሰብ የፋሚሊ ካውንስሊንግም ጉዳይ ነው ግን ግድ የሚልበት ሞመንት ነው እኔ ከዚህ ውስጥ የሚታየ መልካም ነገር ነው የሚታየ እግዚአብሔር እድል ሰጥቶን አብረን እንድንሆን አብረን እንድናሳልፍ እድል የሰጠን ነው ይመስል እውነት ነው። እኔም በዛ አጋጣሚ ይሄንን ሳስብ ጊዜ የሚሰማኝ ነገር በተለይ ሰዎች ስፒሪቹዋል የሆነው ነገራቸው ነው ኢሴንሻል የሆኑ በህይወታችን ኢሴንሻል የሆኑ ነገሮቻችን በጣም ሩጫ ላይ ከመሆናችን የተነሳ ኢግኖር ያደረግናቸውን ነገሮች ምናይበት ከአምላክ ጋር ያለን ግንኙነት መንፈሳዊነታችን የራሳችን ቦዲያችንን ፊዚካል የረሳነውን ሰውነታችንን አጋጣሚ ይሆናል ብዬ አስባለሁ። ቤተሰባችን ደግሞ ከነዚህ ኢሴንሻል የምንላቸው ነገሮች አንዱ ነው። ከነሱ ጋር ጥሩ ጊዜ እንድናሳልፍ ማድረጉ እንደው እዚህ ላይ እውነት ነው አንችልም የምንላቸውንም ነገር እየቻለን ነው። እውነት አስበው ብታቅ ከሰኞ እስከ ዓርብ ቁጭ ብዬ አስበው ታውቃል ችለናል። ስለዚህ የሰው ልጅ ይችላል በማንኛውም ሁኔታ እኮ የሰው ልጅ ይችላል እንዴ በጣም ብዙ ነገሮችን ያሳለፈ እኮ የሰው ልጅ ነው እኛ ጋር ስላልገጠመ ነው። እና እኔ አሁን በዩቲዩብ ሹራብ ቀሚስ ሹራብ ለልጅ ይሰራሉ ብዬ አላሰብኩም። እና ከባብ ከዚህ በጣም ትንሽ ምሳሌ ነውና በጣም ከባባን ነገሮች የሚሰሩ ሰዎች አሉ የሚሰሩም አሉ። ይሄ ደግሞ ከቤተሰብ ጋር ደግሞ አብሮ የመስራትን ነገር አይ ቲንክ ትልቅ እድል ነውና ሰዎች ደግሞ ሼር ቢያረጉን እኔም እንደዚህ ሰርቻለሁ እናንተ እንደዚህ ስሩ ብለው በተለያየ አጋጣሚ እንትን ቢያረጉን አንድ መድረክ ቢኖር በጣም ደስ ይለኛል። በጣም ምርጥ ሀሳብ ነው። ባይ ዘ ወይ በዚህ አጋጣሚ የበሽታውን አስፈሪነት ፓኒኩን ሰዎች ላይ ኢንፎርስ እንትን ኢንዲዩስ ከመናረግ በመናወራው በመናገረው ፌስቡክ ላይ ሼር ከመናረገው መጠንቀቅ ያለብን እኛ ለምሳሌ እንደ ሚዲያ ምን ሰራ ማስጠንቀቅ ማሳሰብ ስራዎች አሉ እንዳሉ ነው። እንደዚህ አይነት መልካም ነገሮችንም ሼር መደራረጉ በጣም ጥቅም አለው ያስባለሁ። ኦንላይን ላይ ስለምንሰራ ብዙ ጊዜ ዛሬ እናሳልፈውና ማስተውለው አንድ ነገር በአለም ላይ ሰው ምፈልጓለሁ አሳኳለሁ ለሚለው ነገር የሚያስፈልገው ሪሶርስ ኢንተርኔት ላይ እንዳለ አምናለሁ። ለምን ይፈልጋል ሰው የፈለገውን ነገር መሆን ቢፈልግ ሁሉ ነገር ኢንተርኔት ላይ አለ። አይ ቲንክ ሶ በዚህ አጋጣሚ እንደዛ ድሪም የሚያደርገውን ነገር ለመኖር የሚያስፈልገውን ሪሶርስ የሚሰበስብበት የሚያጠናበት ጥሩ አጋጣሚ ነው። ቀደም ማለት ሹራ ምናምን ስትይ በቃ ውስጡ ዲፕ ኢንሳይድ ያለውን ነገር የሚያጠናበት ነው። እኔ መሆን የምፈልገውን ነገር ለመሆን ኢንተርኔት ላይ ያሉትን ሪሶርሶች ለመልካም ነገር ለመጠቀም ጊዜ የማገኝበት አጋጣሚ ነው ብዬ አምናለሁ። አዎ ሰዎች ምንድነው እንትን ለማለት ጥያቄ ጠይቋል። አንዳንዴ እንዴ ከየት አመጣለሁ እጅን ታጠሰ ውሃ ከየት አመጣለሁ? እንግዲህ እኔ ውሃ አዲስ አበባ ላይ በዚህ ደረጃ ከነሳሙና ይቀርባል ብዬ አላሰብኩም። እውነት ለመናገር የግድ ሲሆን የሆነ ነገር ሲሆን እንዴት ከየት አመጣለሁ? ካርታ ለመስራት ካርታ ከሌለ እንዳልኩ ወረቀት ትቆርጣለህ። አሁን ሹራብ ለሰው ሽያጭ አንቺማ ክራለሽ ኖ ክር ከሌለኝ አሁን ወሳኝ ጊዜ ስለሆነ የድሮ ሹራቦችን እንተረትራለን። አላማው እንትን ዲዛይነር ለመሆን አይደለም መሰራው አላማው ኢንጌጅ ለማድረግ ነው። የድሮ ሹራቦችን ቆንጆ ቆንጆም ቢሆኑ ተረትራቸዋል። እናቶች ጌጥ ያላቸው እናቶች ጌጡን በታት ነው ልጆች ቀስ ብለው ክር ውስጥ ሌላ አይነት ዲዛይን አድርገው ጌጥ መስራት በጣም ብዙ ነገር እጃችን ውስጥ ቁም ሳጥናችን ውስጥ ቤታችን ውስጥ ጭንቅላታችን ውስጥ እጃችን ውስጥ መኝታ በጣም ብዙ ሪሶርስ አለን የሰው ልጆች አለን። ምንም ብቻውን የሚኖር ሰው እንኳን አንድ ባዶ ክፍል ከፍቶ አንድ አልጋ ብቻ ያለው ሰው ብዙ ሪሶርስ አለ። እንኳንስ ፋሚሊ ኮ ሪሶርስ ነው በራሱ። ስለዚህ ይሄንን አጋጣሚ እንዲያውም ትልቅ እድል ማየት መቻል አለብን።
እንግዲህ እኔ እንደማስበው ከሆነ እንደመነሻ ነው ልክ እንደዚህ ሁሉም ማይኑን ባያሰራ ቤተሰቤ ጋር አብረን ማሳለፍ ጊዜ ምን እናርግም ደሞ እዚህ ለብዙ መጀመር የሚችለው ነገር ይኖራል ያሳባለሁ ለዚህ ተመልካቾቻችንም ሐሳባቸውን ከዚህ ቪዲዮ በታች ምን መደረግ እንዳለበት እንዲጽፉልን እንጠይቃለን ትክክል በዚህ አጋጣሚ መደረግ ያለባቸውን ካነሳን ደሞ መደረግ የሌለባቸውን ደግሞ ብዬ ማስበው ነገሮች አሉና አንቺ ምን ታያለሽ በዚህ አጋጣሚ አብረን ስንሰበሰብ በጭራሽ መደረግ የሌለባቸው ምን ጊዜ በዚህ ነገር ወጪ ማሳለፍ የለብንም እንጂ ነገር ማለት ያው ቅድም እንደው እንዳልኩስ ብዙ ተብሏል ስለ ኮሮና እንዲ ነው ወላጆች መጀመሪያ ኢኩዊፕድ መሆን አለ ማወቅ አለብን ምን መልሰው ነገር ለልጆች በደም ትክክለኛውን ኢንፎርሜሽን ከትክክለኛው መረጃ ከባሁን ወቅት እንግዲህ በአገራችን ካለ ከጤና ሚኒስቴር የሚወሰደውን መረጃ በቀን አንድ ጊዜ በጣም ኦቨርዌልም ማለሙን አንድ ጊዜ ወስዶ ማውጣል ሌላው እንግዲህ እኔ መልሽ የምለው አይና ታድርጉ ታጠቡ ምናም ከሚለው በተጨማሪ ይሄንን ጊዜ ሚስ አለማድረግ ነው በቃ እንደ እንትን ማየውኔ እንደ ባከነ ጊዜ ምቆጥረው ይሄንን ጊዜ አንድ ወርም ሆነ 15 ቀን አናቀው 3 ሳምንት ሆነ አንድ ወር ሁለት ወርም ይመጣውና አናቀው ይሄንን ጊዜ ትልቅ ነገር ለልጆቹ ትልቅ ነገር ሳያስታጥቁ መውጣት ነው ለኔ እንደ አይደረግም ብዬ የምለው አይድል ማረግ ነው አይድል በፍጹም አይድል አለማረግ በርግጥ ያው ቀላል አይደለም ሲጀመር ነገር ይው ለመጀመሪያ ጊዜ ነውና ምታሳበበው ነገር ይበዛል ግን አይድል አለማረግ ዝም ብሎ አለማሳለፍ ነው እኔ አይደረግ የምለው አብንድና ያለኛ ሐሳብ በኖርማሉ ሰዓት ሁሉም ሰው አሁን ቤተሰብ ውስጥ ትላልቅ ልጆች ያሉበት ከሆነ በተለይ እናትም አባትም ወንድምም ህፃናትም ልጆችም በሙሉ የየራሳቸው ሞባይል ይዘው ነው የሚውሉት ከስራም ሲመጡ አይገናኙና ይሄንን አጋጣሚ ሶሻል ሚዲያ ላይና ፊልም ላይ ብቻቸው ኢንዲቪጁዋል ወይም ኤርፎን አርገው ክፍሉ ገብቶ ፊልም የራሱን ወይ ሙዚቃ ብቻ ሲሰማ መዋል ከወንድሙ ጋር የሚተዋወቅበትን አጋጣሚ ማስመለጥ ነው ይያስባለውና አንዳንደኛ አሁንም የሚለያዩልን ነገሮች እንደምንሰው ሆነ የሚያራርቁን ዲቫይሶች አስወግደን ናቹራል የሆነ ነገር ስፓንድ ምናረግበት ጊዜ ይመስለኛል እነት ነው በጣም በጣም ትክክል ነው እነት ለመናገር ይሄ በጣም ትክክለኛ ለዛ ነው ሞር ይሄ ኦራል ነገሮች ተረትን ማውራት ተሰብስቦ ተረት ማውራት እንግዲህ የእንግሊዝኛ የአማርኛ በተለይ ደግሞ ከታሪካችን እንደ ኢትዮጵያውያን በጣም በጣም ቱባ ታሪኮች አሉ እነዛን እየመዘዝ ማውራት እነሱ እንዲነግሩ ማድረግ ይሄ ንግግሩን ነገር ሰው የሚያረግን ነገር ላይ በጣም ማተኩ እነዚህ ነገሮች ወደዛ ስለሚመሩ ነው ጨዋታውም ንግግሩም ታሪኩም ደብዳቤ መጻፉም ስልክ መደዋወሉ ቤተሰብን ሰውን እንደ ሰው ስለሚያገናኙና በጣም ትክክል ነው ከዲቫይሶችን ስልክን ኢንተርኔትን መገደብ አንድም ለእንትኑ ብቻም አይደለም ለከኛ እንዲሩቁ ብቻም ሳይሆን ካቅማቸው በላይ ስለ ኮሮና ይጎረጉራሉ አይምሰል በጣም ኤክስፕሎር ያደርጋሉና ካቅማቸው በላይ የሆነ ነገር ነው ተደብቀው የሚሰሙት እኛ ከምንገምተው በላይ ስለዚህ በተወሰነ መጠን መገደብ መቻል አለብን ቱማች ለነሱ አንዳንዴና መገደብ መቻል አለብን እንግዲህ በመጨረሻ ለልጆችና ለወላጆች ምለው ነገር መመክረው ነገር መቼስ ቀላል ነው ማውራት አዎ ምለው እቺን ጊዜ አልፋ ሲያስቡት ልጆች ምን አድርገይ ነበር ካልናቸው እንግዲህ ከመያረጋቸው ነገር በተጨማሪ የአካል ጉዳተኞችን በተለይ ደግሞ ልጆች የአካል ጉዳት ኖሯቸው ኦቲዝም ያላቸው አይምሮ ውስንነት እድገት ውስንነት ያላቸው የእግር የእጅ ጉዳት ያላቸው በዚህ ላይ ደግሞ የገንዘብ አቅም የሌላቸውን ስናስብ ቤት ውስጥ መቀመጥ ለነሱ እጅግ በጣም ከባድ ነውና እናንተ ምን ማድረግ እንችላለን ወላጆችና ልጆች ለምሳሌ ከምንገዛው ነገር ካንድ ኪሎ መኮሮኒ ጀምሮ ሳሙና መኮሮኒ የተወሰነ ዱቄት ብንሰጥ የሆነ ቦታ ብንሰጥ እነሱም እንደ ታሪክ ያን ጊዜ 9 አመት የነበረ አንድ ኩንታል ጤፍ ሰጥቻለሁ ለዚህ ተቋም እንደዚህ አድርጋለሁ ብለው ሐላፊነት ለራስ ከመኖር ያለፈ ነገር መኖር ለራስ ብቻ ዓለም ሆኖን የሚያቆበት እድልም ነው ይሄ ትልቅ እድልም ነው ለልጆቹ እናስተምርበት ነው ኤግዛክትሊ የራሳቸው የተወጀተላቸው ነገር ወስደት ምንጭልት ናምጣው ወደፊት ብንለን ብናሰጣቸው ለነሱ ማስተማር ለነሱ በጣም ትልቅ ነገር ነውና ያልፈና አዎ እኔኮ እዚህ ነገር ላይ ተሳትፍ ያለው ይላል እኔ ደግሞ የጉዳ አካል ጉዳት ላይ ነው መሰራውና አንድ ተቋም አለ ወደዚህ ወደ ምና ጊዜ እኔ ተቋም የሚያገዘው ተቋም አለና በአሁኑ ሰዓት በጣም ተጨናንቀዋል ከአካል ጉዳት በተለይ ደግሞ ከስጋ ደዌ ጋር ነው የሚሰሩት ስጋ ደዌ ደግሞ በባክቴሪያ የሚመጣ በቀላሉ የሚድን ህመም ነው ግን አንዴ ከተጎዳ ደግሞ ይጎዳልና እዛ ተቋም አለ ያንን ተቋም አድራሻቸውን ብንሰጣቸውና ቀጥታ ተቋሙ ለሄደው ቢያግዙ ትንሽ ነገርም አንድ ሳሙና አንድ ሳኒታይዘር 6 እንዳቀሙ ቤተሰብ በዚህ ጊዜ ይሄን አጋጣሚ ከሰጠኝ ለዛ ተቋም ቢሰጥልኝ እንደው ደስ ይለኛል
በመጨረሻ ተመልካቾቻችን ከስር የተቋሙን የምታገኙበት አድራሻ እናስቀምጣለን። ግን ምናልባት ሩቅ ለሆኑ ደግሞ በየአካባቢያቸው እንደዚህ ችግር እናስለማለፋ የግድ ተቋም ጋር ባይሆን ልክ ነው። ሌላ እንግዲህ በመጨረሻ መለው እንግዲህ ይሄ ነገር የልጆች ጉዳይ ነው ትንሽ ነገር ነው ያልኩት እየሰራልኝ እና ቀደም እንዳልከው አንድ ዩቲዩብ የተወሰነ ፕላትፎርም ተፈጥሮ ምን ይሰራል ቤታችሁስ ምን ማድረግ እንችላለን በሁላችንም ሐሳባችንን ምን ጋራበት መድረክ ቢኖር ደስ ይለኛል። በጣም አመሰግናለሁ እናንተ። ሌላ መጭስ ማመስገን የምፈልገው በዚህ ሰዓት እኛ ቤታችን ቁጭ ብለን እየተዝናናን የተግባባን ህይወታቸውን ሰጥተው ፍሮንት ላይን ላይ ጤና ተቋም ላይ ያሉ የጤና ባለሙያዎችን እጅግ አድርጌ ማመስገን ፈልጋለሁ። እግዚአብሔር ይባርካቸው። እንግዲህ በመጨረሻ ሁላችንም ደግሞ ይሄን ድል ጸል ወደ እግዚአብሔር ምንቀርብበት ምንጸልይበት ወደ አምላካችን በጋራ እንደ ቤተሰብ ምንግባባበት ጊዜ እንዲሆን እመኛለሁ። አመሰግናለሁ።